ሰላም ጤና ይስጥልኝ የልፍኛችን ቤተሰቦች የሰዓቱ መረጃ ይዘንላችሁ ወደ እናንተ መተናል አብራችሁን እንድትቆዩ በአክብሮት እንጋብዛለን ሰብስክራይብ በማድረግ ቤተሰብ ቢሆኑ የተለያዩ ሀገራዊና ዓለም አቀፍ መረጃዎችን በየሰዓቱ ወደ እናንተ የምናደርስ ይሆናል የሰዓቱ መረጃ ሁለት መረጃዎች አሉን ወደ መረጃዎቹ አልፋለሁ አብራችሁን ቆዩ የመጀመሪያው መረጃ የአዲስ አበባ ምክር ቤት ኢንጂነር ተከለ ኡማ ወደ ስልጣን ከመጡ በኋላ ላከናወኗቸው ውጤታማ ስራዎች የዕውቅና ሽልማት አበርክተውላቸዋል። ሁለተኛው ዜና ደግሞ በአቶ በቀለ ገርባ ላይ በቂ ምርመራ ማድረጉንና የቀዳሚ ምርመራ መዝገብ መከፈቱን መርማሪ ፖሊስ ገለጸ። እነዚህን ሁለት መረጃዎች አጠራጥር አድርገን የምንመለከት ይሆናል። ወደ መጀመሪያው መረጃ ስንገባ የአዲስ አበባ ምክር ቤት ኢንጂነር ተከለ ኡማ ወደ ስልጣን ከመጡ በኋላ ላከናወኗቸው ውጤታማ ስራዎች የዕውቅና ሽልማት አበርክተውላቸዋል። ምክር ቤቱ የዕውቅና ሽልማት ያበረከተላቸው የሚሰሩት ስራ የከተማዋን ነዋሪዎች ማዕከል ያደረገ እንዲሁም የተዘነጉ የማህበረሰብ ክፍሎችን ማዕከል ያደረጉ ውጤታማ ስራዎችን በመስራት ላበረከቱት አስተዋጽኦ እንደሆነ ተገልጿል። እንዲሁም ችግር ፈቺ ኢኮኖሚያዊ ሚና ያላቸው ታላላቅ ፕሮጀክቶችን ማስጀመራቸውና በተሰበላቸው ጊዜ እንዲጠናቀቁ በማስቻላቸው የከተማዋን ታሪካዊና የቱሪዝም መስህብነት የሚያጎሉ ስራዎች እንዲሰሩ በማስቻላቸው ነው ተብሏል። ከዚህም ባለፈ በከተማዋ ለሚገኙ ተማሪዎች ምግብ፣ የትምህርት ቁሳቁስና ዩኒፎርም እንዲቀርብ አመራር መስጠታቸው፣ ስራውንም ተቋማዊ እንዲሆን ማድረጋቸው ለሽልማቱ በመክንያትነት ተጠቅሷል። በኢኮኖሚው ዘርፍም የከተማ ግብርና በስፋት በከተማዋ ባህል እንዲሆን ሐሳብ በማመንጨትና አመራር በመስጠት እንዲሁም የዕደ ጥበብ ዘርፎች ኢኮኖሚያዊ ፋይዳቸው እንዲጨምር እየሰሩ ያሉት ስራ ስኬታማ መሆናቸው ተነስተዋል። በአጠቃላይም ኢንጂነር ተከለ ኡማ ከመሃል ከተማ ነዋሪ ጀምሮ አዋሳኝ ቦታ ላይ የሚገኙ አርሶ አደሮች ድረስ የባለቤትነት ስሜት በመፍጠር የከተማዋ እድገት ሁሉንም ያካተተ እንዲሆን በማድረግ በኩል ባለፉት 2 ዓመታት ላደረጉት ስኬታማ ስራ የአዲስ አበባ ከተማ ምክር ቤት የዕውቅና ሽልማት ማበረከቱን የከንቲባ ጽፈት ቤት ገልጿል። ፋና ብሮድካስቲንግ ኮርፖሬት ዘግቦታል። ወደ ሁለተኛው ዜና ስናልፍ በአቶ በቀለ ገርባ ላይ በቂ ምርመራ ማድረጉንና የቀዳሚ ምርመራ መዝገብ መከፈቱን መርማሪ ፖሊስ ገለጸ። አቶ በቀለ ገርባ በዛሬው ዕለት በፌደራል የመጀመሪያ ደረጃ አራዳ ምድብ ችሎት ቀርበዋል። አቶ በቀለ ገርባ የእርስ በርስ ግጭት በመቀስቀስ ወንጀል የተጠረጠሩ መሆናቸውን ተከትሎ ፖሊስ በቂ ምርመራ ማድረጉን በመግለጽ የቀዳሚ ምርመራ መዝገብ መከፈቱን ለችሎቱ አስረድቷል። መርማሪ ፖሊስ እንደገለጸው አቶ በቀለ ገርባ በአዲስ አበባና በአካባቢው እንዲሁም በሻሸመኔ ባስተላለፉት ትዕዛዝ በተፈጠረው ሁከትና በጥብጥ በትራንስፖርት ዘርፉ ብቻ በመንግስት 7.4 ሚሊዮን ብር በግል ደግሞ 29.8 ሚሊዮን ብር የሚገመት ንብረት መውደሙን የሚያመለክት 45 ገጽ ሰነድ ማሰባሰቡን ጠቅሷል። 27 ምስክሮችን መቀበሉን የገለጸው መርማሪ ፖሊስ በሻሸመኔና አካባቢው በተነሳው ብሔር ተኮርና ሃይማኖት ተኮር ግጭት የ32 ሰዎች ህይወት ማለፉን፣ 110 ሆቴሎች መቃጠላቸውን፣ 239 ቤቶች መቃጠላቸውን፣ 393 መኖሪያ ቤቶች የተዘረፉ መሆናቸውን፣ 56 ሱቆች የተቃጠሉ መሆናቸውን፣ 146 ሱቆች የተዘረፉ መሆናቸውን፣ 80 የግል ተሽከርካሪዎች መቃጠላቸውን፣ 1 ፋብሪካና 9 ወፍጮ ቤቶች መቃጠላቸውን፣ 63 የግል ድርጅቶች መቃጠላቸውን፣ 42 ባጃጆች፣ 18 ሞተር ሳይክሎች የተቃጠሉ ሲሆን 4 ባንኮችና 2 የብድርና ቁጠባ ተቋማት መቃጠላቸውን በምርመራ አረጋግጧል። በተጨማሪም ፖሊስ 1128 ዜጎች ከቀያቸው መፈናቀላቸውን አያይዞ ገልጿል። እንደ ፖሊስ ገለጻ ከሆነ 7 ሽጉጦች መገኘታቸውንና 2 ሽጉጦች በአቶ በቀለ ገርባ እጅ የተገኙ መሆናቸውንና ህገወጥ መሆናቸውን በፎረንሲክ ምርመራ አረጋግጫለሁ ብሏል። በቡራዩ የአርቲስት ሀጫሉ ሁንዴሳ አስከሬን እንዲያልፍ መንገድ እንዲዘጋ አስቀድመው ትእዛዝ መስጠታቸውንና አስከሬን ወደ አዲስ አበባ በመመለስ 10 ቀን መስቀል አደባባይ በማቆየት የሚኒሊክ ሐውልትን ለማፍረስና ቤተ መንግስት በመግባት ጥቃት ለመፈጸም እቅድ ይዘው በኦሮሚያ ብልጽግና ፓርቲ ጽህፈት ቤት አስከሬን በኃይል ማስገባታቸውንና በዚህ ወቅትም በጸጥታ ኃይል ላይ ተኩስ በመክፈት አንዱ ህይወቱ ሲያልፍ 3 ጉዳት እንደደረሰባቸው በመርመራ አረጋግጫለሁ ብሏል። አቶ በቀለ ገርባ በበኩላቸው እኔን አስሮ ከመርጫው ለማግለል ታስቦ ነው፣ የፖለቲካ ከፍተኛ ተሳትፎ እንዳለኝ ስለሚታወቅ እንጂ እኔ በበኩሉ ተሳታፊ አይደለሁም ብለው ተከራክረዋል። ከሽጉጦቹ ጋር በተያያዘም
እንዳጠቃላይ የተያዙ በመሆናቸው እኔን አይመለከተም ስለዚህ ፍርድ ቤቱ ይህንን አውቆ በዋስትና እንድለቀቅ እንዲፈቀድልኝ ሲሉ ጠይቀዋል። ጠበቆቻቸው በበኩላቸው ምርመራው ከደንበኛቸው ጋር እንደማይገናኝና የደንበኛቸውን ሰብአዊ መብት የሚጥስ በመሆኑ ይህንን ታሳቢ በማድረግ ፍርድ ቤቱ በዋስ እንዲለቃቸው ጠይቀዋል። አቶ በቀለ ምንም ባላደረጉት ተሳትፎ ነው ምርመራው የሚደረገው፣ በአጠቃላይ በተፈጸመው ድርጊት ሊጠየቁ አይገባም ሲሉም ተቃውሞ ተከራክረዋል። መርማሪ ፖሊስ በበኩሉ በቂ ምርመራ ማድረጉን በመጥቀስ አቶ በቀለ ገርባ ባስተላለፉት ትዕዛዝ የደረሰ የንብረት መውደምና የሰው ሕይወት መጥፋት መሆኑንም ምርመራው ያመለክታል። ይሁንና ይህ የምርመራ መዝገብ ተዘግቶ አቃቤ ሕግ የከፈተው የቀዳሚ የምርመራ መዝገብ እንዲቀጥል ይፈቀድ ሲል ጠይቋል። አቃቤ ሕግም በዚህ መዝገብ ላይ ቀርቦ ምላሽ ሰጥቷል። በመዝገብ ቁጥር 215585 የቀዳሚ ምርመራ መዝገብ መክፈቱን ገልጿል። በዚህም የምርመራ መዝገብ ተጠርጣሪው የእርስ በርስ ወንጀል በማነሳሳት የተጠረጠረ በመሆኑ በወንጀል ህጉ 240 መሰረት ሊከሰሱ እንደሚችሉ ቀዳሚው ምርመራው አመላካች መሆኑን ጠቅሷል። ከ15 ዓመት በላይ የሚያስቀጣ የሰው ህይወት ያለፈበት ዋስትና የማያሰጥ መሆኑን ፍርድ ቤቱ ተገንዝቦ የዋስትና ጥያቄውን ውድቅ እንዲያደርግ ጠይቋል። ሽጉጥን በተመለከተ በአቶ በቀለ ላይ የተገኙት ሁለቱም ተነጥሎ በድርሻቸው የቀረበ በመሆኑ መዝገቡ እንዲዘጋ ሲልም አቃቤ ህግ ጠይቋል። የተጠርጣሪ ጠበቆችም የቅድመ ምርመራ መዝገቡ የሰው ምስክርን ተጠባባቂ ለማድረግ የሚሰራ ነው፣ በዚህ መዝገብ የሚያስጠረጥራቸው ተግባር አለ ወይ የሚለውን ይለይልን ሲሉም ጠይቋል። የግራ ቀኙን ክርክር ያዳመጠው የፌዴራል የመጀመሪያ ደረጃ አራዳ የጊዜ ቀጠሮ ችሎትም የፖሊስ የምርመራ መዝገብ በነገው እለት እንዲቀርብለት አዟል። ዋስትናን በተመለከተና ለቀዳሚ ምርመራ መዝገቡ ላይ ትዕዛዝ ለመስጠት ለሐምሌ 30 ቀን 2012 ዓመተ ምህረት ተለዋጭ ቀጠሮ ሰጥቷል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ስላደመጣችሁ እጅግ በጣም አድርገን እናመሰግናለን። ሰብስክራይብ ማድረጉን አይርሱ። አዳዲስና ወቅታዊ መረጃዎችን በየሰዓቱ እናቀርብላችኋለን። ስለተከታተላችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።